ኦኬ እንዴት ናችሁ? ሁሉ ሰላም። በዛሬው የፊዚክስ የትምህርት ቪዲዮ እየላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች ጀነራል ፊዚክስ ወይንም 1011 ይሆና ማለት ነው። በዛሬ ትምህርታችን ቻፕተር 2 ስለ ኬኔማቲክስ ኤንድ ዳይናሚክስ ኦፍ ፓርቲክል እናያለን ማለት ነው። ስለዚህ ኬኔማቲክስ ዴፊኒሽኑን ስናይ ኬኔማቲክስ ብለን የምንጠራው ኢዝ ብራንች ኦፍ ፊዚክስ ነው። ስተዲ አባውት ሞሽን፣ ስለ ሞሽን ብቻ የሚያጠና የፊዚክስ ዘርፍ ኬኔማቲክስ ብለን እንጠራዋለን ማለት ነው። ኬኔማቲክስ ራሱን ችሎ የራሱ ሶስት ፋንዳሜንታል ኳንቲቲዎች አሉት። እነሱ ኳንቲቲዎች ፖዚሽን፣ ዲስታንስ እና ዲስፕሌስመንት ናቸው ማለት ነው። ፖዚሽን ብለን የምንጠራው ብዙ ጊዜ ሎኬሽን ስታርቲንግ ፖይንት ሊሆን ይችላል ወይም ኤንድ ፖይንት ሊሆን ይችላል ማለት ነው። በኤክስ ነው ሪፕሬዘንት የምናደርገው፣ ኤክስ ኢኒሻል ኤንድ ኤክስ ፋይናል ብለን እንጠራለን ማለት ነው። ሌላው ዲስታንስ ነው። ዲስታንስ ሃው ፋር ዩ ሃቭ ትራቨል፣ ምን ያህል እንደተጓዛችሁ ማለት ምን ያህል ዲስታንስ ወይም ምን ያህል ርቀት እንደተጓዛችሁ የሚነግረን ዲስታንስ ተብሎ ይጠራል ማለት ነው። ዲስፕሌስመንት ሃው ፋር ነው፣ ተመሳሳይ ነው። ይሄ ግን ኢን ዊች ዳይሬክሽን የሚለው ነገርም ይጨምራል ማለት ነው። ዲስታንሱ ከምን ያህል ርቀት ላይ እንዳለና በምን አይነት ዳይሬክሽን ላይ እንዳለ ይነግረናል ማለት ነው። ስለዚህ ቬክተር ነው ዲስፕሌስመንት፣ ዲስታንስ ደግሞ ስካላር ነው ማለት ነው። ሁለቱ ልዩነታቸው ምንድነው? ዲስታንስ ቨርሰስ ዲስፕሌስመንት ስንል ዲስፕሌስመንት ብለን የምንጠራው ሾርተስት ፓዝ ነው ማለት ነው። የዲስታንስ ሾርተስት ፓዙ ዲስፕሌስመንት ተብሎ ይጠራል ማለት ነው። ሾርተስት ፓዙ ግን ይሄ ዲስፕሌስመንት ተብሎ ይጠራል ማለት ነው። ስለዚህ ዲስፕሌስመንት ቬክተር ኳንቲቲ ነው፣ ዲስታንስ ደግሞ ስካላር ኳንቲቲ ነው ማለት ነው። ስፒድ፣ ቬሎሲቲ ኤንድ አክሲለሬሽን። ስፒድ ብለን የምንጠራው ሃው ፋስት ዩ ጎ፣ በቃ በምን ያህል ፍጥነት ነው የተጓዝከው እንደማለት ነው ስፒድ ብለን የምንጠራው። ቬሎሲቲ ማለት ደግሞ ሃው ፋስት ኤንድ ዊች ዌይ፣ በምን ያህል ፍጥነት በየትኛው ዳይሬክሽን ይነግረናል ማለት ነው። ስለዚህ ቬሎሲቲ ድራይቭ የተደረገው ከዲስፕሌስመንት ነው ማለት ነው። ስፒድ ደግሞ ከዲስታንስ ነው ድራይቭ የተደረገው ማለት ነው። ስለዚህ ሁለቱ ላይ ስትመለከቱ ስፒድ ብለን የምንጠራቸው ሉክ ስፒድ which is equal to distance over time ሲሆን velocity ቬክተር ኳንቲቲ ነው፣ ዲስፕሌስመንት ኦቨር ታይም ነው ማለት ነው። ስለዚህ ሁለታቸው ልዩነታቸው ይሄ ነው ማለት ነው። አቬሬጅ ስፒድ ብለን የምንጠራው አቬሬጅ ስፒድ ብለን የምንጠራው ደግሞ ሌላ ነገር አለ። አቬሬጅ ስፒድ v average speed which is equal to v final plus v initial over 2 ነው። በሰፊው ወደ ኋላ ላይ እናያቸዋለን፣ ችግር የለውም። አክሰለሬሽን ብለን የምንጠራው ደግሞ it is rate of speed ነው። rate of speed አክሰለሬሽን ይባላል። ምን ለማለት ነው? ስፒድ ወይም ቬሎሲቲ ይኖራቸዋል። ስፒድ ኦር ቬሎሲቲ v final minus v initial over t final minus t initial ማለት ነው። ይሄኛው አክሰለሬሽን ነው ማለት ነው። t initial 0 ከሆነ ምን ሆነ ማለት ነው? v final minus v initial divided by what time ምን ተብሎ ይጠራል? አክሰለሬሽን ነው። ትርጉሙ ደግሞ ሬት ኦፍ ስፒድ በመባል ይጠራል። አለም ደግሞ ሬት ኦፍ ቬሎሲቲ አክሰለሬሽን ተብሎ ይጠራል። ስፒድ ቨርሰስ ቬሎሲቲ ስናይ ስፒድ ኢዝ a magnitude of velocity፣ የቬሎሲቲ ማግኒቲዩድ ስፒድ ተብሎ ይጠራል ማለት ነው። ለምሳሌ ውሰድና ዩር ስፒዳችሁን እንውሰድ በሁለት ዳይሬክሽን ደረጃ ማለት ነው። 3 in the i and 4 in the j ቬሎሲቲ ቫልዩ ቢኖራችሁ ይሄ ቬሎሲቲ ቢሆን ስፒድ ብለን የምንጠራው ደግሞ which is equal to square root of what 3 square plus 4 square under the cos ታውጡ የምታገኙት ምን ሆነ ማለት ነው? ማግኒቲዩዱ ስፒድ ሆነ ማለት ነው። በእንደዚህ አይነት መልክ መስራት ትችላላችሁ ማለት ነው። ቬሎሲቲ is a combination of speed and direction። ስፒድ እና ዳይሬክሽን ባንድ የያዘ ቬሎሲቲ ተብሎ ይጠራል። ምክንያቱም it is scalar quantity ነው። ለምሳሌ 20 ማይል ፐር ሃወር ከሆነ at 50 ዲግሪ ሳውዝ ኦፍ ዌስት ይላል። ስለዚህ 20 ማይል ፐር ሃወር ሆኖ በተጨማሪ ደግሞ ዳይሬክሽን ይነግራቸዋል ማለት ይሄ ቬሎሲቲ ነው። ስፒድ ግን ከሆነ ምን ሆነ ማለት ነው? 20 ማይል ፐር ሃወር ብቻ ነው ማለት ነው። ሌላ ነገር አይኖረውም፣ ዳይሬክሽን አይኖረውም። how fast you speed up or slow down እንደማለት ነው። አክሰለሬሽን ብለን የምንጠራው ለምሳሌ እዚህ ቴብል ላይ ተሰጥቷቸዋል። አክሰለሬሽን እንዴት ነው ካልኩሌት ማድረግ የምንችለው? ይሄኛው ቪ ፋይናል ማለት ቪ ኢኒሻል ተሰጥቷቸው እዚህ ላይ መጨረሻ የምታዩ ነው። ቪ ፋይናል አለ እዚህ ላይ ቪ ኢኒሻል አላችሁ ኤንድ ቪ ፋይናል አላችሁ። ይሄ ቲ ኢኒሻል ነው ኤንድ ቲ ፋይናል ነው ያለው።
ችኛይቱም ቲ ፋይናል ኤንድ ቲ ኢኒሻል ያለ ማለት ነው። ስለዚህ አክሰለሬሽን ብለን የምንጠራው ቪ ፋይናል ማይነስ ቪ ኢኒሻል ዲቫይድ ባይ ዋት ቲ ፋይናል ማይነስ ቲ ኢኒሻል 25 ማይነስ 34 ዲቫይድ ባይ ዋት 0 ማይነስ 3 ማይነስ 0 ስታካፍሉ ማይነስ 3 ሜትር ፐር ሰከንድ ስኩዌር ታገኛላችሁ። ይሄኛው ስሎው ዳውን ማድረጉን ነው የሚነግራችሁ፣ ይሄ ደግሞ ስፒድ አፕ መሆኑን ነው የሚነግራችሁ ማለት ነው። ስለዚህ በዛ አይነት መልክ መስራት ትችላላችሁ። ስለዚህ አክሰለሬሽን ኢዝ ሬት ኦፍ ስፒድ ነው የሚባለው። ለዛ ነው ስፒድ ፐር ታይም ሚዝ ሬት ነው። ሰርቴን ቲንግ ፐር ታይም ማለት ሬት ተብሎ የሚጠራው። ለምሳሌ ኮንሰንትሬሽን ፐር ታይም ማለት ሬት ኦፍ ሪአክሽን እንደማለት ነው። ዲስታንስ ፐር ታይም ማለት ስፒድ እንደማለት ነው። ስፒድ ማለት ደግሞ ሌላ ትርጉም ሬት እንደማለት ነው። ስለዚህ አክሰለሬሽን ዲቱ ግራቪቲ 9.8 ነው፣ ግን ኔጌቲቭ 9.8 ነው። ኔጌቲቭ ሳይኑ ግን የሚነግረን ምንድን ነው? ለምሳሌ አንድ ነገር ወደ ሰማይ እየወረወራችሁት እያለ ስፒዱ ዳውንዋርድ ነው። ስለዚህ ሞሽኑ ወደ ላይ ነው፣ ስፒዱ ግን ግራቪቴሽናል አክሰለሬሽኑ ዳውንዋርድ ሆና ማለት ነው። ስለዚህ ኔጌቲቭ ነው የሚያሳየው፣ ኦፖዚት ነው፣ ከሞሽኑ በተቃራኒ ለማለት ነው። ስለዚህ ኔጌቲቭ 9.8 ተብሎ ይጠራል። ይሄኛው ወደ መጨረሻው ይችኛይቱን ዋን ዳይሜንሽን ሞሽን ብለን የምንጠራውን ጠቅለል ባለ በፎርሙላ ደረጃ ስናያቸው ለፕሮጀክታይል ሞሽን የሚጠቅሙ ነገሮች አሉ ማለት ነው። እነዚህ ነገር አራቱም ኢኩዌሽኖች እንጠቀማቸዋለን። 4 ኢኩዌሽኖች አሉ። እነዚህ ኢኩዌሽኖች በሰፊው ማየት ይጠበቅብናል። የመጀመሪያው ምሳሌ v ፋይናል which is equal to v initial plus at የሚላለን ለማንኛውም ሞሽን ቨርቲካል ሊሆን ይችላል፣ ሆሪዞንታል ሊሆን ይችላል። ብቻ v ፋይናል which is equal to v initial plus acceleration ታይም t ነው ያለው። ይሄ እንዴት ነው የመጣው? acceleration which is equal to v final minus v initial divided by time ነው። ይሄን ክሎዝ ስታደርጉት v final which is equal to what v initial plus a times of t ይመጣ ማለት ነው። ይሄ አንዱ ኢኩዌሽን ነው። ሁለተኛው ኢኩዌሽን አቨሬጅ ስፒድ ነው። አቨሬጅ ስፒድ means v final plus v initial divided by 2 እንደማለት ነው። this one is average speed ብለን እንጠራዋለን። ሌላኛው ይሄኛው ነው። change in displacement which is equal to v naught t plus 1 over 2 at square ነው የመጣው። ይሄ እንዴት እንደመጣ ደሪቬሽኑን አሳያቸዋለሁ። አሁን እንዴት አድርገን እንደሰራ ነው ማለት ነው። ሌላኛው v final square minus v initial square which is equal to 2 times acceleration times displacement። ይቺና ይቺ የዲስፕሌስመንት ፎርሙላዎች ናቸው። ደግሞ በጣም ለፕሮጀክታይል ሞሽን እጅግ የሚያስፈልጉ ናቸው። ፕሮጀክታይል ሞሽን ላይ ከምትሸመድዱ ይልቅ ነገሩን ለመረዳት እንዲመቻችሁ የሚያደርጉት እነዚህ ሁለቱ ኢኩዌሽኖች ናቸው ማለት ነው። ስለዚህ እና ይሄኛው ኢኩዌሽን በተጨማሪ ማለት ነው። ስለዚህ እስቲ አብረን እንዴት አድርገን ድራይቭ የምናደርጋቸው የመጀመሪያው ኪኔማቲክስ ደሪቬሽናቸውን ብትወስዱ አክሰለሬሽን ማለት ቼንጅን ቬሎሲቲ ኦቨር ቼንጅን ቲ ማለት ነው። ቼንጅን ቬሎሲቲ ዲቫይድ ባይ ቼንጅን ቲ ነው። ባይ ዴፊኒሽን ቼንጅን ቬሎሲቲ ሚንስ ቪ ፋይናል ማይነስ ቪ ኢኒሻል ዲቫይድ ባይ ታይም ነው። ሶ ቪ ፋይናል ክሮስ ስታደርጉ ማለት ቪ ፋይናል which is equal to ቪ ኢኒሻል ፕላስ ኤቲ ነው። አቬሬጁ ላይ ደግሞ ስትጠቀሙት ቪ አቬሬጅ ወይም አቬሬጅ ቬሎሲቲ which is equal to ቪ ኢኒሻል ፕላስ ቪ ፋይናል ዲቫይድ ባይ 2 ነው ብለናል። ስለዚህ ይህን ፕሩቭ ማድረግ ይቻላል ማለት ነው። ዲስፕሌስመንት ላይ ፕሩቭ ለማድረግ ሲፈልጉ እዚህ ላይ ቼንጅን ዲስፕሌስመንትን እንስራ። ቼንጅ ዲስፕሌስመንት ማለት ነው ቼንጅን ዲስፕሌስመንት which is equal to v times of t ነው። ስለዚህ v ደግሞ ብለን የጠራ ነው ኖርማሊ ምን ማለት ነው? v ማለት ወይም አቬሬጅ ስፒድ ብለን የጠራናት ይችኛይቱ ናት። v ኢኒሻል ፕላስ v ፋይናል ናት። እሷን በዚህኛይቱ v ቦታ ተኳት፣ ይሄ ተኳት ታይምስ t በቲ አበዛ ነው ማለት ነው። ፋይናሊ ታገኛላችሁ 1 over 2 v ኖት ፕላስ v ኖት ስለያለ 2 v ኖት ይመጣል ፕላስ 80 ታይምስ ዘ ሆል t አለ ማለት ነው። ሶ ፋይናሊ ቼንጅ ኢን x which is equal to v ኖት ታይምስ t ፕላስ 1 over 2 80 ስኩዌር ይሆናል ማለት ነው። ይሄ ፎርሙላውን ድራይቭ ሲደረግ በዛ አይነት መልክ ማየት ትችላላችሁ ማለት ነው። ኖርማሊ እኛ የምናየው ኢኩዌሽን ኪኔማቲክስ ደሪቬሽን v ፋይናል which is equal to v ኖት ፕላስ 80 ያለን ታይም ብለን የምንጠራው ደግሞ ኖርማሊ ታይም ብለን የጠራናት ከዚህ ላይ እንደምታወጡት ይሄን አሻግሩት ምን ይሆናል ማለት ነው።
v final minus v initial which is equal to a times of t ይመጣላችኋል። ይሄ ወደዚህ ተሸክሩት። ስለዚህ over a ስታደርጉ time which is equal to v final minus v initial over what acceleration ነው ያለው ማለት ነው። ስለዚህ እዚህ ቦታ ስተኩ change in displacement which is equal to v naught times of t plus 1 over 2 h square ነው። ስለዚህ ታይም ብለን እዚች ቦታ ታይም ብለን የጠራነው ቦታ ላይ መተካት ነው። ይሄን ቁጥር መተካት ይችላልላችሁ። እሱ ስተኩት አንዱ ይሄ ይሆናል ፕላስ እዚህ ላይም ቲ ብለን የጠራነው ዘ ሆል ስኩዌር በዛ ያመልክ ነው። ይሄን ሪአሬንጅ ስታደርጓት ፋይናል የምታገኙት ምንድነው ማለት ነው? v final square minus v initial square which is equal to 2 times a times change in x ይሆናል ማለት ነው። ይቺ በጣም ጠቃሚ ፎርሙላ ናት። አሁን አብረን እናያታለን ፕሮጀክታይል ሞሽን ላይ። ኦኬ ፕሮጀክታይል ሞሽን በመጣው is two dimension motion ነው። what is projectile ራሱን ዲፋይን ስናደርግ projectile is an object which projected by some means በሆነ ነገር ፕሮጀክት ቢደረግ ወይንም በሆነ ኢኒሻል ስፒድ ቢወረወር ወይንም ማለት ደግሞ ፕሮጀክት ቢደረግ ማለት ነው። continues to move due to its own inertial or mass በራሱ ማስ ምን ያደርጋል ማለት ነው? ሙቭ ያደርጋል ይቀጥላል ማለት ነው። ፋይናሊ ምን ያደርጋል ማለት ነው? ወደ መሬት ያርፋል ማለት ነው። የዛ አይነት ነገር ነው። በሆነ ነገር ፕሮጀክት ይደረጋል ግን በራሱ ማስ ሙቭ ያደርጋል ማለት ነው። ይሄ ነገር ነው ፕሮጀክታይል ሞሽን ማለት ነው። በዚህ ሰዓት ምን ነገር ነው ያለ ማለት ነው? ፕሮጀክታይል ሙቭ ኢንቱ ዳይሜንሽን በሁለት ዳይሜንሽን ነው ሙቭ የሚያደርገው። since a projectile move into dimension it therefore has two component just like resultant ማለት ነው። ሁለት ኮምፖነንቶች ይኖሩታል ማለት ነው። ያ ማለት ኤክስ ኮምፖነንት ኤንድ ዋይ ኮምፖነንቶች አሉት ማለት ነው። ሁለት ኮምፖነንቶች ለመጀመሪያ ፕሮጀክት ተደረገ ከዛ በኋላ ኤክስ እና ዋይ ኮምፖነንቶች ይኖሩታል ማለት ነው። ይሄ ኤክስ ኤንድ ዋይ ኤክስ ዋይ ያለ አት ማክሲመም ሄት ላይ ግን ኤክስ ብቻ ይኖረዋል ማለት ነው። በዛ አይነት መልክ ሙቭ ያደርጋል። ይሄ ነው ፕሮጀክታይል በዴፊኒሽን ደረጃ ስታዩት። ስለዚህ ሁለት አይነት ኮምፖነንት ቬሎሲቲዎች አሉት፣ ሆሪዞንታል እና ቨርቲካል አሉት ማለት ነው። ያ ማለት ዋይ ኮምፖነንት እና ኤክስ ኮምፖነንት አለው ማለት ነው። ሆሪዞንታል ኤክስ ነው፣ ቨርቲካል ዋይ ማለት ነው። ስለዚህ እዚህ ላይ ሆሪዞንታል ቬሎሲቲ ኮምፖነንት ብለን የምንጠራው ምንድን ነው? ኔቨር ቼንጅ ከቨር ኢኳል ዲስፕሌስመንት ኢን ኢኳል ታይም ፔሪድ ማለት ሆሪዞንታል ቬሎሲቲ ብለን የምንጠራው ቼንጅ አይኖረውም፣ ሊቀየር አይችልም። ምክንያቱም ኢኒሻል እና ፋይናል የምታገኙት ቬሎሲቲ አንድ አይነት ነው ማለት ነው። አንድ አይነት ቬሎሲቲ ይኖራል። this means the initial horizontal velocity equal to the final horizontal velocity። ስለዚህ አክሲለሬሽኑ ዜሮ ነው ማለት ነው። ሆሪዞንታሊ ሁልጊዜም አንድ ኦብጀክት ፕሮጀክትድ ሲደረግ ሆሪዞንታል አክሲለሬሽኑ ዜሮ ነው። ቨርቲካሉ ግን ከግራቪቲ ጋር አንድ አይነት ነው ማለት ነው። ስለዚህ ለምሳሌ 1 ሜትር ፐር ሰከንድ ካለው መጨረሻ የምታገኙት 1 ሜትር ፐር ሰከንድ ነው። ስለዚህ ፋይናል እና ኢኒሻሉ አንድ አይነት ነው ማለት ነው። ይሄ ነው ሆሪዞንታል ቬሎሲቲ። in other words the horizontal velocity is constant but why ይለናል። ያ ማለት v ፋይናል እና v ኢኒሻሉ አንድ አይነት ነው፣ ወይንም ዲስፕሌስመንቱ ወይም ሆሪዞንታሊ ኢንክሪዝ ወይም ዲክሪዝ የሚያደርግበት የቬሎሲቲ ቼንጅ የለውም። ምክንያቱም ሞሽኑ ቨርቲካሊ ስለሚሆን ማለት ነው። ወይንም ቻሌንጅ የሚያደርገው ግራቪቴሽናል አክሰሌሬሽን አይኖርም ማለት ነው ለሆሪዞንታል ሞሽኑ ማለት ነው። ስለዚህ አክሰሌሬሽኑ ዜሮ ነው። ቨርቲካል ቬሎሲቲ ብለን የምንጠራው ደግሞ ቼንጅ ዲቱ ግራቪቲ ነው። ስለዚህ ቨርቲካል ቬሎሲቲ ቼንጅ አለው። ያ ግን ቼንጅ የሚከሰተው በግራቪቴሽናል አክሰሌሬሽን ምክንያት ነው ማለት ነው። ዳዝ ኖት ከቨር ኢኳል ዲስፕሌስመንት ኢን ኢኳል ታይም ማለት በአንድ ታይም ኢኳል ቨርቲካል ዲስፕሌስመንት አይኖረው ዋይ ዲስታንስ አይኖረው ማለት ነው። ስለዚህ ኢኒሻሊ አነስተኛ ነገር ሊኖረው ይችላል ማለት ነው። both the magnitude and the direction change as the projectile move up, the magnitude decrease and its direction is upward ነው ማለት upward ሙቭ በሚያደርግበት ጊዜ ምን ያደርጋል? ማግኒቲዩዱ እየቀነሰ ይሄዳል፣ ቨርቲካል ቬሎሲቲ እየቀነሰ ይሄዳል። ነገር ግን ከማክሲመም ሄት በኋላ ዳውንዋርድ ሞሽን በሚያካሄድበት ሰዓት አክሰለሬሽኑ እየጨመረ ይሄዳል ማለት ነው። ምክንያቱም ኔጌቲቭ አክሰለሬሽን የሚባለው ነገር ሞሽኑና ግራቪቴሽናል አክሰለሬሽን ዳይሬክሽኑ ዘሴም ስለሚመጣ ቬሎሲቲው ወይም ስፒዱ ይጨምራል ማለት ነው። የዚህኛው ኮምባይኒንግ ዘ ኮምፖነንት ሁለቱን ኮምፖነንት በአንድ ስናደርጋቸው ፕሮጀክታይል ሞሽን ይሆናል ማለት ነው። ስለዚህ ፕሮጀክታይል ሞሽን
ቱ ዳይሜንሽን ሞሽን ነው። ቱ ዳይሜንሽን የተባለው ሆሪዞንታል ወይም ኤክስ ሞሽን አለው፣ እንዲሁም ደግሞ ቨርቲካል ሞሽን ወይም ዋይ ሞሽን አለው ማለት ነው። በሁለቱም ነው። ስለዚህ ሁለቱም አንድ ኮምባይን ስታደርጉ ቱጌዘር ዘስ ኮምፖነንትስ ፕሮዲውስ ዋት ኢዝ ኮልድ ትራጀክተሪ ኦር ፓዝ። ዚስ ፓዝ ኢዝ ፓራቦሊክ ኢን ኔቸር ማለት ነው። ሁለቱ በአንድ ሲሆኑ ፓራቦላ ኮንኬቭ ዳውንዋርድ የሆነ ፓራቦላ ያሳየናል ማለት ነው። ባይ ዘ ዌይ ትራጀክተሪ ኢኩዌሽን መስራት ይቻላል፣ ለእናንተ ብዙም አያስፈልግም። አሁን ኮምፖነንቱን ስትመለከቱ ለምሳሌ ለሆሪዞንታል ጊዜ እና ቨርቲካል ላይ ብትወስዱ ማግኒቲዩድ ኮንስታንት ነው፣ ዳይሬክሽኑ ኮንስታንት ነው። ለሆሪዞንታል አይቀየርም። እዚህ ላይ ሆሪዞንታል ሞሽን ላይ ማግኒቲዩዱ ኮንስታንት ነው፣ ዳይሬክሽኑ ኮንስታንት ነው። ለቨርቲካል ግን ስታዩ ማግኒቲዩዱ ይቀየራል፣ ዳይሬክሽኑ ይቀየራል ማለት ነው። አፕዋርድ የነበረው ዳውንዋርድ ይሆናል ማለት ነው። በእንደዚህ አይነት መልክ ማየት ይቻላል ማለት ነው። ይሄ ስላይት ነው እየነገርኳቸው ያለሁት። ሆሪዞንታሊ ላውንችድ ፕሮጀክታይል ብትወስዱ ሆሪዞንታሊ ላውንችድ የተደረገ ወይንም ቶታሊ ሆሪዞንታል ብቻ ላውንችድ ከተደረገ ቪ ፋይናል እና ቪ ኢኒሻል አንድ አይነት ነው። አክሰለሬሽኑ 0 ነው፣ ግን ዲስፕሌስመንት ብቻ ይኖረዋል ማለት ነው። በዚህ ሰዓት ሆሪዞንታል ሞሽን ጊዜ ኖ አፕዋርድ ትራጀክተሪ አፕዋርድ የሚባል ነገር ወይም ዋይ ቬሎሲቲ ወይም ዋይ ዲስፕሌስመንት የሚባል ነገር አይኖርም ማለት ነው። ይሄ የመጀመሪያው ፓርት ነው። ከዛ በኋላ ግን ሁለቱም ኮምፖነንቶች ይኖሩታል ማለት ነው። እዚች ለምሳሌ እቺ ሆሪዞንታሊ፣ ከዛ በኋላ ግን ምን እያደረገ ሄዳ ማለት ነው፣ ሁለቱም ኮምፖነንቶችን ፎርም እያደረገ ሄዳ ማለት ነው። ይሄኛው ማለት ነው ልክ እዚህ ላይ ኢኒሻል አለው እንደዚህ ይኖራል፣ ግን ከዛ በኋላ እንደዚህ ሆሪዞንታል የሚያርፍበት ማለት ነው። በዚህ ሰዓት እዚች ሆሪዞንታል ላውንች ዳለችው፣ ከዛ በኋላ ግን ምን ያደርጋ ማለት ነው፣ ልክ ፕሮጀክታይል ሞሽን አይነት ይሆናል ማለት ነው። ከዚህ በኋላ እንደዚህ አይነት ነገር ያሳየናል ማለት ነው። ኦኬ ቪዋያችን 0 ነው ማለት ነው። ቪ ኤክስ ከማለት ኢኒሻል ቬሎሲቲ ኦፍ ኤክስ እና ፋይናል ቬሎሲቲ ኦፍ ኤክስ ሁለቱም እኩል ናቸው። ዲስ ኮንስታንት ነው ማለት ነው። አክሰለሬሽኑ 0 ነው ማለት ነው። ስለዚህ 20 ሜትር ፐር ሰከንድ ነው የሚኖረው ማለት ነው። ኦኬ ሆሪዞንታሊ ላውንችድ ፕሮጀክታይል ሞሽን ላይ ስትመለከቱ to analyze a projectile into dimension we need two equation, one for the x and one for the y ማለት ነው። ሁለት ኢኩዌሽኖች ያስፈልጋል። አንድ ነገር ማስታወሳችሁ ፕሮጀክታይል ሞሽን ቀላል የሚያደርግላችሁ ነገር ሞሽን ኢን ዋን ዳይሜንሽን ላይ ያገኛችሁት የዲስታንስ ፎርሙላ x which is equal to v naught x times t plus 1 over 2 8 ስኩዌር ትላለች። ይቺ ለሁለቱም መክፈል እንችላለን። ራሷን ወደ ሁለቱም መልክ ማየት ይቻላል። ለሆሪዞንታል እና ለቨርቲካል ዲስታንስ እንዴት አድርገን ነው ካልኩሌት ማድረግ የምንችለው? ስለዚህ ይህ ማለት ለሆሪዞንታል እና ለቨርቲካል ነው። ለሆሪዞንታል x which is equal to v naught times of t ነው። ለቨርቲካል ደግሞ ምን ይሆናል ማለት ነው? እዚህ ላይ ተስቀምጡ y which is equal to 1 over 2 kt ስኩዌር ይሆናል ማለት ነው። አሁን አንድ ሆሪዞንታል ላውንቸር ለተደረገ ነገር ሁለቱን ዲስፕሌስመንት ለማወቅ ስትፈልጉ ሆሪዞንታሊ ኤንድ ቨርቲካሊ ሆሪዞንታሊ x which is equal to v naught times t ነው ማለት ነው። ለቨርቲካሊ ደግሞ y which is equal to 1 over 2 gt ስኩዌር። ለምንድን ነው v naught x ይሄኛው ኢኒሻል ቬሎሲቲው ለቨርቲካሉ 0 ነው። ለዚህኛው እንደያ ደግሞ አክሰለሬሽኑ 0 ይሆናል ማለት ነው። ለሆሪዞንታሊ አክሰለሬሽኑ 0 ይሆናል ማለት ነው። ሉክ ሆሪዞንታሊ አክሰለሬሽን 0 ነው። ለቨርቲካሊ ደግሞ ለሆሪዞንታል ላውንቸር ለሆነ ነገር v which is equal to ምንድን ማለት ነው 0 ነው ማለት ነው። ስለዚህ ለዚህኛው ይሄ ይጠፋል፣ ለሆሪዞንታል ደግሞ አክሰለሬሽኑ ይጠፋል ማለት ነው። በዚህ መሰረት ይችን ሁለቷን ትይዛላችሁ። ሆሪዞንታሊ ላውንቸር ለሚባል ነገር x which is equal to v naught x times t፣ ለy ደግሞ ቨርቲካል ላይ የምታዩት y which is equal to 1 over 2 8 ስኩዌር ታላችሁ ማለት ነው። ምክንያቱም ምንድነው remember the velocity is constant ሆሪዞንታሊ ማለት ነው። ቬሎሲቲ ኮንስታንት ስለሆነ አክሰለሬሽን 0 ነው ማለት ነው። ያ ማለት v naught times t ብቻ ይቀራቸዋል። remember that since the projectile is launched horizontally the initial vertical velocity or y ማለት ነው የy ቬሎሲቲ 0 ነው ማለት ነው። ያ ማለት አክሰለሬሽኑ ግን 0 አይደለም፣ ግራቪቲ ያለ ማለት ነው። በዚህ መሰረት ሁለቷን እንዲሰፓሬት አድርጋችሁ ትይዛላችሁ። ለማቅለል ነው ፕሮጀክታይል ሞሽን።
ሆሪዞንታሊ ላውንችድ ፕሮጀክታይል ሞሽን ላይ በኤግዛምፕል ደረጃ ላሳያችሁ። ኤግዛምፕል እንውሰድ። ኤግዛምፕሉ ምንድን የሚለን a plane travel with a horizontal velocity of 100 meter per second is 500 meter above the ground. At the same point, the pilot drop a bomb on the target below. A. How long is the bomb in the air? B. How far away from a point above where it was dropped will it land ነው የሚለው ማለት ነው። ስለዚህ ይህን ስትሰሩ ሁለት ነገር የተዘጋጁት ሆሪዞንታል ላይ ነገር የታሰበው ቪኖት ኤክስ ተሰጥቷቸዋል 100 ሜትር ፐር ሰከንድ፣ እንዲሁም ደግሞ ዋይ ተሰጥቷቸዋል። ምክንያቱም ከግራውንድ ምን አይነት ከፍታ እንዳለው አሳይቶና ማለት ነው 500 ሜትር ብሏቸዋል። ቪ ኖት ዋይ ደግሞ 0 ነው። ለምን ሆሪዞንታል ላውንችድ በሚል ወይም ሆሪዞንታል ላውንችድ በተደረገ ነገር ላይ ምንድነው ማለት ነው ቪዋያችን 0 ነው ማለት ነው። ግራቪቲ ግን 9.8 ሜትር ፐር ሰከንድ አለን ማለት ነው ሜትር ፐር ሰከንድ ስኩዌር። ስለዚህ ታይም እና ዲስታንስ ነው ፈልጉ የተባለው። እሱ ስትፈልጉ ታይም ለማግኘት ምን አይነት ፎርሙላ መጠቀም አለብን? አሁን ይሄ ተሰጥቷችኋል። የተሰጥቷችሁ ሁለት ነገሮችን እንውሰድ። ታይምን ለማግኘት ብታስቡ ቀላል መንገድ ይኖረዋል። ለምሳሌ ታይም እናስብ። ዋይ ያላችሁ ኤን ግራቪቲ ያላችሁ ሶ ታይም ማወቅ ይቻላል። ሶ ዋይ which is equal to 1/2 gt ስኩዌር ይላችኋል ማለት ነው። መስራት ይቻላል። ሆሪዞንታሊ ላውንችድ እንዳትረሱ። ስቴትመንቱ ሲያስቀምጥ a plane travel with a horizontal velocity በቃ አነባቡ ማየት አለባችሁ። ምን አይነት ፎርሙላ መጠቀም እንዳለባችሁ መረዳት አለባችሁ ማለት ነው ይሄንን። ስለዚህ ቲ ብለን የምንጠራው ምንድነው ቲ which is equal to ቦth ሳይድ በሁለት ታዙት ይሄ 2y ይመጣል ዲቫይድ ባይ ዋት ጂ ይመጣላችኋል ስኩዌር ሩት ኦፍ 2y ኦቨር ጂ። ስለዚህ ይሄን ተክተን የምናገኛት ቁጥር አለች ማለት ነው። የቲ ዋጋ እሷ እናገኛለን። ቲን ካገኘን በኋላ የተፈለገው ምንድነው how long is ኖ ታይም እሱ how far ነው ዲስታንስ x ነው። x ማለት ደግሞ ምን ማለት ነው x which is equal to v naught times of t ነው። ቲን አግኝተናል። ከዛ v naught ደግሞ አላችሁ በመቶ ታበዙታላችሁ ፋይናል የምታገኙት ሆሪዞንታል ዲስፕሌስመንት ይሆናል ማለት ነው። ሶ መልሱ ይሄን ይመስላል። ታይማችሁ 10.1 ሰከንድ ይመጣል። ዲስፕሌስመንታችሁ ደግሞ 1010 ሜትር ወይም ዲስታንሳቸው ማለት ነው በኤክስ ዳይሬክሽን 1010 ይሆናል ማለት ነው። ይሄ ስለ ሆሪዞንታሊ ላውንችር ነው። ቨርቲካሊ ላውንችር ሲባል ደግሞ ሁለቱም ይኖሩታል። ቨርቲካሊ ላውንችር ከተባላችሁ ይሄን አይነት ነው ቨርቲካሊ ላውንችር ማለት ኮምፖነንት የሆሪዞንታሉ ኮንስታንት ነው ማግኒቲዩዱ ዳይሬክሽኑ ኮንስታንት ነው። ያ ማለት አክሰለሬሽን 0 እንደ ማለት ነው። አክሰለሬሽን ለዚህኛው a which is equal to 0 ነው። ለዚህ ግን አክሰለሬሽን 9.8 ነው ማለት ነው። እነዚህ ነገሮችን ብቻ በማየት የዚህኛው ስለ ቼንጅ ብትመለከቱ የቨርቲካል ላይ በመጀመሪያ ላይ ይቀንሳል። ከዛ አት ማክሲመም ሄት ላይ 0 ይሆናል። ከዛ በኋላ ኢንክሪዝ ያደርጋል ዳውንዋርድ በሚመጣበት ሰዓት ሉክ የቨርቲካል ቬሎሲቲ ሁሉ ጊዜ ይሄን ነገር አንደርስታንድ አድርጉ። ኢኒሻሊ ዲክሪዝ ያደርጋል። ምክንያቱም ኦብጀክት ወደ ላይ ነው ሙቭ የሚያደርገው፣ አክሰለሬሽኑ ሪታርድ ያደርገዋል ማለት ነው። ግራቪቲ ወደ ኋላ ሪታርድ ስለሚያደርገው መጀመሪያ ከነበረው ይልቅ እየቀነሰ መጣና አት ማክሲመም ሄት 0 ይመጣ ማለት ነው። ከዛ በኋላ እንደገና ወደ ግራውንድ በሚመለስበት ሰዓት ምን ያደርጋል ማለት ነው የግራቪቲ ዳይሬክሽን እና የኦብጀክቱ ዳይሬክሽን አንድ አይነት ስለሚመጣ ቬሎሲቲው በጣም ይጨምራል ማለት ነው። ለዛም ነው አንድ ነገር ወደ ላይ ከወረወራችሁት በኋላ ኮነ ታይም ላይ ያርፋል። ከዛ በኋላ በፍጥነት ወደ መሬት ይመለሳል ማለት ነው። ያ የሚያሳየን ግራቪቲ እና የኦብጀክቱ ሞሽን ዳይሬክሽኑ ዘ ሴም ሲመጣ ስፒዱ በጣም ፋስት ይሆናል ማለት ነው። በዚህ መሰረት ይሄኛው ስለ ቨርቲካል ፎርሙላዎችን ማየት እንችላለን ማለት ነው። አሁን ያሳየኋችሁ ነው። እነዚህ ፖይንቶች ምንድናቸው ማለት ነው? በደንብ ያቸው። ቨርቲካል ቬሎሲቲ ዲክሪዝ ኦን ዘ ዌይ አፕዋርድ ላይ ቨርቲካል ቬሎሲቲ ዲክሪዝ ያደርጋል። አት ማክሲመም ሄት ደግሞ መጨረሻ ማለት ነው ኖ ቨርቲካል ቬሎሲቲ አት ዘ ቶፕ ኦፍ ትራጀክተሪ በቃ የመጨረሻው አት ማክሲመም ሄት ላይ ዜር ኢዝ ኖ ቨርቲካል ቬሎሲቲ። ግን ዳውንዋርድ በሚሆንበት ሰዓት ቨርቲካል ቬሎሲቲ ኢንክሪዝ ኦን ዘ ዌይ ዳውን ማለት ነው። ወደ ታች በሚወርድበት ጊዜ ግን ይጨምራል ማለት ነው። ይሄ ስለ ቨርቲካል ላውንቺንግ ነው ማለት ነው። ኦኬ እነዚህን ሁለቱም በአንድ ኮምባይንድ በማድረግ ሉክ እዛ ስትመለሱ ማሳያችሁ ነገር ምንድነው? ይሄኛው ኤክስ ነው፣ ይሄኛው ዋይ ነው። ኤንድ
ሪዘልታንት ይሄኛው ይኖራቸዋል ማለት ነው። ስለዚህ ኢኒሻሊ ቪኖት አለችው ስለዚህ ቪኖት የነበረችው ኢኒሻል ቫልዩ አለች ማለት ነው። እሷ ናት ቪኖት ማለት ይችላል ማለት ነው። ስለዚህ ቪኖት ኤክስ አለ ቪኖት ዋይ አለ ማለት ነው። በዚህ መሰረት ሁለቱንም ኢኩዌሽን በአንድ መስራት እንችላለን ማለት ነው። ይሄ ሪዘልታንቱ ቪኖት ተብሎ ይጠራ ማለት ነው። ዜሪስ ቴታ በሆነ ቴታ ነው ፕሮጀክት የሚደረገው። ዜሪስ ኤክስ ዲስፕሌስመንት ይኖራል ኤንድ ዋይ ዲስፕሌስመንት አለ ማለት ነው። በፓይታጎረስ ተርም መሰረት ወይም በሳይን ሎ መሰረት ማለት ነው ምን ታደርጋላችሁ? ቪ ኖት ኤክስ ማለት ይችኛቱ ኤክስን ለማግኘት ፈልጉ አጀሰንት ኦቨር ሃይፖተነስ ብለን ስንሰራ ማለት ነው። this is adjacent ነው፣ ይሄኛው ሃይፖተነስ ነው። ስለዚህ cos theta which is equal to adjacent means v naught x divided by hypotenuse means v naught ነው። so v naught x means v naught x through v naught x which is equal to ምን ይሆናል ማለት ነው? v naught cos of theta ነው ማለት ነው። የዛኛው ደግሞ ሲሰሩ የዚህኛው ሰው ኦፖዚት ነው ያለው። so sin theta which is equal to opposite v naught y divided by what hypotenuse v naught ራሱ ነው። so ክሪክሮስ አድርጉት v naught y which is equal to this one ይሄን ይሰጠናል ማለት ነው። እነዚህ ሁለቱ ያስፈልጉናል። አሁን ፕሮጀክታይል ሞሽን ላይ ይሄ ነገር ነው እየተንቀሳቀሰ የሚሄደው ማለት ነው። አት ማክሲመም ሄት v naught y 0 ይሆናል። የኤክስ ግን በኮንስታንት ቫልዩ ነው ብዙ ጊዜ የሚሄደው ማለት ነው። ስለዚህ ማክሲመም ሬንጅ ኤንድ ሄይትን እንዴት አድርገን ካልኩሌት እናደርጋለን? አሁን ቅድም ያሳየኋችሁ ነገር አለ። ማክሲመም ሬንጅ ኤንድ ሄይት እንዴት አድርገን ካልኩሌት እናደርግ? ሬንጅን የመጀመሪያ ሄይትን ካልኩሌት እንዴት እንደምናደርግና ሬንጅ እንዴት ካልኩሌት ማድረግ እንዳለብን አብረን እንይ። ማክሲመም ሄይት ብለን የምንጠራው አት ዘ ቶፕ ኦፍ ትራጀክተሪ ነው። ሄይት ማለት ይሄኛው ነው። አት ዘ ቶፕ ኦፍ ትራጀክተሪ ማክሲመም ሄይት ተብሎ ይጠራል ማለት ነው። at this point v naught y which is equal to 0 ነው ማለት ነው። ስለዚህ ማክሲመም ሄይትን ለማግኘት እዚህ ቦታ ላይ የምታገኙት የዚህ ኦብጀክት እስከዚህ ድረስ ሙቭ አድርጎ የሚኖረው ታይም ቲ ሃፍ ተብላ ትጠራለች። አት ማክሲመም ሄይት ላይ የምታገኙት ታይም ቲ ሃፍ ተብላ ትጠራለች። ስለዚህ v final which is equal to v naught t ማይነስ 1 over 2 gt ስኩዌር የሚል ፎርሙላ ነበር። ከዚህ ላይ አንደኛ ቲ ማወቅ እንችላለን። አለም ደግሞ v final which is equal to v naught plus ምን ነው ማለት ነው at የሚል ፎርሙላ አለ። በዚህ መሰረት ታይም መጀመሪያ ካልኩሌት ማድረግ እንችላለን ማለት ነው። so v final which is equal to v naught plus at ነው ያለው በት ግራቪቲ ማይነስ ነው እዚህ ላይ የሚኖረን። ቪ ፋይናላችን ደግሞ በዋይ ዳይሬክሽን ላይ የምታዩት ቪዋይ ብለን ሲሰሩ ማለት ነው። ምክንያቱም ስለ ማክሲመም ሄት ስናወራ ወይም ስለ ቲ ሃፍ ስናወራ ዋይ ዳይሬክሽን ላይ ዲፔንድ እንደሆነ ማለት ነው። ቪዋይ which is equal to v naught minus gt ይመጣልናል ማለት ነው። ግን ቪዋይ ብለን የጠራ ነው ፋይናል ቬሎሲቲው 0 ነው አት ማክሲመም ሄት በት ኢኒሻሉ ግን v naught y ይችኛቱ ኖርማል አለች ምንድነው ማለት ነው v naught sin theta ናት ይች ማለት v naught sin theta እንደማለት ነው ይችኛቱ ከላይ ያለችው። ስለዚህ ማይነስ gt ብለን አስቀምጣለን። ስለዚህ ሁለቱን ኢኩዌት ስታደርጉ v naught sin theta which is equal to gt so t ማለት ኦቨር g ይሄንም ኦቨር g ታደርጋላችሁ። so t which is equal to v naught ሳይን ቴታ ኦቨር ግራቪቲ ይመጣ ማለት ነው። ይሄ ቲ ሃፍ ትባላለች። ኢትስ ኖት ቶታል ታይም። ቶታል ታይም ሳይሆን የበረራው ግማሽ ታይሙ ስንት ነው ማለት ነው? ቪ ዋይ ማለት ነው። ቪ ዋይ ሳይን ቴታ ኦቨር ጂ ማለት ወይም ቪ ኖት ሳይን ቴታ ኦቨር ጂ ኖ ቪ ዋይ ኦቨር ጂ እንደ ማለት ነው። ስለዚህ ቪ ዋይ ብለን የጠራ ነው ቪ ኖት ሳይን ቴታ ኦቨር ጂ ብለናል ማለት ነው። ስለዚህ ይሄ ቲ ሃፍ ነው ማለት ነው። ስለዚህ ማክሲመም ሄይትን ለማግኘት አሁን ሉክ ማክሲመም ሄይትን ለማግኘት እዚህ ላይ ያለን v final which is equal to v naught plus 1 no 80 ብለናል። ይሄኛው እንደዚህ ነበር የተቀመጠው። ከዚህ ላይ ግን ምን አግኝታ ማለት t which is equal to ምን አለ ማለት ነው v naught
ሶሪ ስለዚህ ቲ ሃፍ ወይንም ታይም አት ማክሲመም ሄት ላይ ያለችን ሞኖች ማለት ነው ቪ ኖት ሳይን ቴታ ዲቫይድ ባይ ግራቪቲ አለ ማለት ነው። ሶ ሄትን ለማግኘት ደግሞ ምን ማድረግ አለብን? አት ማክሲመም ሄት ላይ ወይም አት ማክሲመም ሄት ዋይ ዲስታንስ ነው ማለት ነው። ሶሪ ኦኬ ቲ ሃፍ ስንት መጣልን ማለት ነው? ቪ ኖት ሳይን ቴታ ኦቨር ግራቪቲ መጥቶልናል ማለት ነው። ስለዚህ ብዙ የዲስታንስ ፎርሙላዎች አሉ። እነዚያን የዲስታንስ ፎርሙላ በመጠቀም ሄት ማግኘት እንችላለን ማለት ነው። ሄት እንዴት ነው የምናገኘው? ዋይ ሁች ኢዝ ኢኳል ቱ ምን ይላል ማለት ነው? ዋይ ሁች ኢዝ ኢኳል ቱ ቪ ኖት ሳይን ቴታ ታይምስ ቲ ማይነስ ጂ ቲ ስኩዌር 1 ኦቨር 2 ጂቲ ስኩዌር የሚል ፎርሙላ አለን። ስለዚህ ይሄን ዋይን ለማወቅ ነው ይሄን ነገር የተጠቀምነው። ስለዚህ ዋይ which is equal to v naught sin theta times t minus 1 over 2 gt square ብለና ማለት ነው። ስለዚህ የታይምን ዋጋ እቺኛይቱን ቲ ሃፏን እዚህ ቦታ ተተካላችሁ ማለት ነው። ይሄንም እዚህ ቦታ ተተካላችሁ ፋይናሊ ዋይ ወይም ኤችን እናገኛለን ማለት ነው። ይሄን ስተኩ የሚኖረው ምንድነው ማለት ነው? ዋይ which is equal to v naught sin theta times t means v naught sin theta divided by gravity እንደማለት ነው minus 1 over 2 into what 1 over 2 gravity ከዚህ በኋላ ምን ይኖራቸዋል? v naught sin theta divided by gravity the whole square ማለት ነው። ሰው ላይ ሪአሬንጅ ስናደርግ መጨረሻ ላይ የምናገኘው ኤች ሆና ማለት ነው። ይሄን ስኩዌር ስታደርጉ ግራቪቲ ስኩዌር ይኖረዋል ማለት ነው። እንዲሁም ደግሞ ቪኖት ስኩዌር ይሄኛው ቪኖት ስኩዌር ነው። ስለዚህ መጨረሻ የምታገኙት y which is equal to ምን ሆነ ማለት ነው v not square sin square of theta divided by gravity ታገኛላችሁ ማለት ነው። ይሄ y ማለት ነው። ሶ y ዲስታንሱ ደግሞ at maximum height ስለሆነ h ነው ማለት ነው። ስለዚህ ማክሲመም ሄት ብለን የጠራነው h which is equal to v not square sin square of theta divided by gravity ይሄ ማክሲመም ሄት ነው ማለት ነው። ሄቱ ይሄ ነው ማለት ነው። at this point vy ያችን 0 የሆነበት ፖይንት ነው ማለት ነው። ስለዚህ hን በዚህ አይነት መልክ ድራይቭ አድርጋችሁ መስራት ትችላላችሁ ማለት ነው። ሌላኛው ሬንጅ መስራት እንችላለን። ሬንጅ ብለን የምንጠራው ምን አይነት ነው? ሬንጅ ማለት ምን ማለት ነው? እስቲ ይሄ ሞሽን ቢኖራችሁ ይሄን አይነት ፕሮጀክታይል ሞሽናችሁ ከዚህ እስከዚህ ያለው ዲስታንስ ሬንጅ ይባላል ማለት ነው። ስለዚህ ይሄኛው ኤች ነው። ኤች ደግሞ ምንድነው ያለው? ቪ ኖት ሳይን ስኩዌር ኦፍ ቴታ ዲቫይድ ባይ ግራቪቲ ነው ብለናል ማለት ነው። ቪ ኖት ስኩዌር ሳይን ስኩዌር ኦፍ ቴታ ኦቨር ግራቪቲ ነው ብለናል። ይሄኛው ሬንጅ ብለን የምንጠራው ደግሞ ቶታል ዲስታንስ ነው። ሆሪዞንታሊ ፍሮም ስታርቲንግ ፖይንት ቱ ኢንድ ፖይንት ድረስ ወይም አንድ ኦብጀክት ፕሮጀክተር ከተደረገ በኋላ መሬቱን እስከሚመታበት ሆሪዞንታሊ ከቨር ያደረገው ዲስታንስ ሬንጅ ተብሎ ይጠራል ማለት ነው። ይሄ ማለት ደግሞ የኤክስ ዲስታንስ ነው ማለት ነው። ሶ ኤክስን ለማግኘት ኤክስ which is equal to v naught x ማለት ነው ወይም v naught cos of theta times t እንደማለት ነው። እስኪ አብረን እንስራ። ስለዚህ ሬንጅ ብለን የምንጠራው ኤክስ ነው። ኤክስ which is equal to v naught cos of theta because x ዳይሬክሽን ስለሆነ cos theta ተጠቅመናል። cos of theta times t ቶታል ዝም ብሎ ቲ አይደለም የሚሰራው ቲ ቶታል። ሶ ቲ ቶታል ብለን የምንጠራው ደግሞ ወይም ቶታል ታይም ብለን የምንጠራው ምን ማለት ነው? 2 ታይምስ ኦፍ ቲ ሃፍ ወይንም ግማሽ በረራ ብለን ቅድም የጠራ ነው ማለት ነው። ስለዚህ የቲ ሃፍ ፎርሙላችን ላይ ካያችሁ ደግሞ ቲ ሃፍ which is equal to v naught sin theta over gravity ነው። 2 ታይምስ ስታደርጉት ይሄ 2 ታይምስ ኦፍ what v naught sin theta ይሄ ቶታል ታይም ይሆናል ማለት ነው። ስለዚህ ቶታል በረራችሁ ወይም የወሰደበትን ታይም ለማወቅ ስትፈልጉ ምን ታደርጋላችሁ? ቲ ቶታል which is equal to 2 times of v naught sin theta over gravity ነው ማለት ነው። ይሄ ቶታል ታይም ነው። ስለዚህ ሬንጅ ለመስራት x which is equal to ምን አድርጋ ማለት ነው v naught cos of theta times t total that means 2
ቪ ኖት ሳይን ቴታ ኦቨር ግራቪቲ ነው ማለት ነው። ስለዚህ ቪ ኖት መልቲፕላይ ባይ ቪ ኖት ስኩዌር ይሆናል። ኮስቴታ ታይምስ ኮስቴታ ታይምስ ሳይን ቴታ ማለት ነው። ሶሪ ኮስቴታ ታይምስ ሳይን ቴታ የሆነ ቫልዩ አለ። ትሪግ ፕሮፐርቲ እንጠቀማለን እዚህ ቦታ ማለት ነው። ይህን ሪአሬንጅ ስታደርጉት 2 ቪ ኖት ስኩዌር ኮስ ቴታ ሳይን ቴታ ዲቫይድ ባይ ግራቪቲ which is equal to ሬንጅ እንደማለት ነው። ይህ ማለት ደግሞ ቪ ኖት ስኩዌር ኮስ 2 ታይምስ ኦፍ ዋት ኮስ ቴታ ሳይን ቴታ ኦቨር ግራቪቲ የሚል አለ። ይችን ብቻ ወስዳችሁ ሪአሬንጅ ስታደርጓት ምንድነው ማለት ነው ሳይን ቱ ቴታ ማለት ነው። እችኛይቱ ቫልዩ ብቻ ይሄ ማለት ነው። ቱ ኮስ ቴታ ሳይን ቴታ ማለት ሳይን ቱ ቴታ እንደማለት ነው። ስለዚህ ቪ ኖት ስኩዌር ሳይን ቱ ቴታ ኦቨር ግራቪቲ ምን ሆነ ማለት ነው ሬንጅ ሆነ ማለት ነው። ሶ ሬንጅ which is equal to ቪ ኖት ስኩዌር ሳይን ቱ ቴታ ዲቫይድ ባይ ግራቪቲ የሬንጅ ፎርሙላ ነው ማለት ነው። ብዙ ጥያቄዎችን ለመስራት ስትፈልጉ ሬንጅን በዚህ አይነት መልክ ትሰራላችሁ ማለት ነው። እንግዲህ ሄት ምን እንደሆነ ቲ ሃፍ ምን እንደሆነ ሬንጅ ምን እንደሆነ አሳይቻለሁ ማለት ነው። በዚህ አይነት መልክ መረዳት ትችላላችሁ።